باندا كبابي ماهبراوي إيكونومياوينا بوليتيكاي غودياوچن لما برسب واسفلاغي بخونو غودياوش زوريا أكدو لمسرات كفتنيا فايدا يرلو يوسان كونت مزغب آسرا بباهريو وسن تشاغاري يمخونو نياكل يبركات تابال درشاكالات انتسات فويشال بزي من نشا بدو كلل بالفو زت انيورات أكدو لما ساكات بتلي يمزغب آشفان كفل مادرك ترسي درق ويتوال ايجنسيو أفزاز أمون بيدر جاو كالو أمراروچنا كولف بالدرشاوش غار بغمغم بتوقت اندت تغلصو وقتاي مزغب بام بمساعدقنا تكنولوجي بمتقم رغد يتشال لوط تايتوال بمساوق يا ورقه يترغف وقت اي مسغبا شفان لمساعدق ببايليت بتمرطوا ب15 هوسبيتالوج مسغبا يتجمر سيون يهم عنده مسغبا وقت لمساعدق يتوسد سلتنو ايجنسيو ببجيت عامتو عند عند تلك توكرت ادرغو يسرى يميغنيو مسغبا سران بتكنولوجي مازمن سرا سيون يمكرا تكبرا بهولو ميكتما قبليات بتابلت يونلاين مزغبا يتكيد سيون يهم عبرتاچ هنا لوت يتايبتنا بقطاي لغتر قبلياتم چمر لماسفافات تسفا سچي هونو اگينتنوال بمدركو يتگنيوت بمكتل رسه مسترادر مارگ يملكا ماستادر كلاس راس تباباريننا يدو كلل سلامنا صتا بيرو حلافي اتو علمايو باودي كللو اقدون لماسادق تگبارا ينقسقاسي سيادرگ مقويتو نگلصوال وسنتوچ اندالو خونو قدمو يتسرو سراوچ وطيت يامطو مخوناچونن بمگلس بامست گوداوچ لاي لاگراچن ادگت بمياگز يجمرناون يلوتي دتنا اتقالاي ادگت بمياسقتل منگد አደራሽቶ መዝግቦ ለፖሊስ ምንጭነትም ለልማት ስራዎቻችንም አጋዥ እንዲሆን እየተጠቀመ ይገኛል በተለይ ባለፉት አመታት ይህን ስራ ለመቀየር የሰራነው ስራ ትልቁ ጥቴት ያመጣናም ይገኛል በመድረኩ የ9 ወር ቀዳፍ ተጸም ለባልድርሻዎች ቀርቦ ውይይት የተደረገ ሲሆን ከጠንካራ ጎኖች ባሻገር በውስንነት የተገመገሙትን የማረም ጉዳይ በትኩረት ሊሰራ እንደሚገባ ተጠቁሟል ተሳታፊ ባልድርሻ አካላትም መድረኩ ለቀጣይ ስራ የሚያነቃቃ መሆኑን በመጥቀስ በውስንነት የተለዩ ጉዳዮችን ለማረም እንሰራለን ብለዋል ጸጥታው መስሪያ ቤት በራሱ ወረዳ ላይ በጸጥታ ስራ የሚጠመድበት አግባብ አለ የሆነ ኩሽታ ሲፈጠር ሁሉንም ተግባር ጥለው ሁሉም አመራር ወደዛው የሚሄድበት አግባብ አለ ይሄ እንድስተካከል በርግጥ በድጋፋይ ክትትል ይሄንን በሚገባ ተዋይተን ደግፈን የመጣንበት አግባብ አለና ማነቆዎቻችን እነዚህ ናቸው ማረጋገጫውን ከጤና ጣቢያ ወስደሉ ግን ጤና ከቀበሌ ላይ ሄደው ስራስካጅ ጋር በትክክል ይመዘግባሉ ምለውን ነገር እስካሁን ክትትል አላደረግነ ከዚህ በኋላ እንግዲህ ለማድረግ ያው ግጁነ አግሎር ተሰጣጡ ላይ በተገቢ ደረጃ ላይ ቃልጣፋ እንዲሆን ከክራይና ከሌብነት የጸዳ እንዲሆን ለማድረግ የተጀመሩ እንቅስቃሴዎች ተጠናክሮ መቀጠል እንዳለባቸው በእኛ በኩል ገምግመናል ስራስካጆች አካባቢ ታች ላይ ያሉ የክል የግንዛቤ ችግር አለ ያቅም ሙስነት አለ በጣም የሥራ መደራረብ ጫናዎች አሉ። እዛ አካባቢ በቂ የሆነ ግንዛቤ ማስጨበጥ ሥራ መስራት ይጣበቃል ብለን በእኛ በኩል ያዝናቸው ጉዳዮች ናቸው። የደቡብ ክልል ወሳኝ ኩነቶች ምዝገባ ኤጀንሲ ዋና ዳይሬክተር አቶ መኮንን መንዶ ግብን ታሳቢ ያደረገ እንቅስቃሴ ከማድረግ አኳያ በአብዛኛዎቹ መዋቅሮች ውስንነት መኖሩን ጠቅሰው ይህንን ለማረም በቅንጅት አንድ ሆኖ መስራት ያስፈልጋል ሲሉ ተደምጠዋል። ሲስተሙን እንገንባ መሬት እናስነካ እንቀናጅ እንተባበር ይህንን ማድረግ ከቻልን ሌሎች ጉዳዮችን በአግባቡ መፍታት እንችላለን የሚል አንደኛው ሐሳብ ነው ሁለተኛው በዘርፉ ከአገልግሎት አሰጣጥ ጋር ተያይዞ ያለው የመልካም አስተዳደር ችግር ሊቀረፍ ይገባል ያሉት ዋና ዳይሬክተሩ ምዝገባ ያቋረጡ ቀበሌያትን ወደ ስራ የመመለሱ ተግባር ሊታሰብበት ይገባል ብለዋል የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ በኩላቸው ስራውን ይበልጥ ውጤታማ ለማድረግ ያስተሳሰብና የተግባር አንድነት ጉድለትን ማረም ያስፈልጋል ሲሉ አሳስበዋል በየተቋማቱ የታየው በተዋረድ ባሉ መዋቅሮችም እኛ ጋርም ቀጣይ በደም ማየት ያለብን ያስተሳሰብና የተግባር አንድነት ጉለት አለ እናንተም ከመታነሷቸው ተጨባጭ ሁኔታዎች አቋያ ማለት ነው አመራሩ ተው ፈጻሚውን አመራሩ ያስተሳሰብና የተግባር አንድነት ችግር ገጥሞታል አለ ወይ ይሄ ተግባቦት አለ ወይ የጋራ አድርገናል ወይ የሚለው ተወስዶ ሲታይ ለክልልም አሰጥም ለሌላ አካልም ሼር አታረግም በእጃችን የወደቀ ነው ያስተሳሰብ አንድነት አልፈጠርንም ለተግባር ዝግጁ አልሆንም
من عندما السرات أقوابه تلفتر نجيم بلو ما يتأسف به وسایل خونه مزگبا سرایللو یه بالد رشواش کنید مزگباو کاللو خاگرای فایدانسر باوتیت لیگلز یک بالت بلوال.